አሰሬ ራቲብ ስጠይቃት መታችሁኝ ባልኩት ቪዲዮ ላይ ዛሬ መልስ ልሰጣችሁ መጥቻለሁ። በመጀመሪያ ግን ስለኔ አስባችሁም ሆነ ተጨንቃችሁ ምን በጀሽ ወዴነሽ ብላችሁ ለጠየቃችሁኝ ከልብ አመሰግናለሁ። ሲቀጥል ደግሞ አንዳንድ ኮሜንቶች አሉ ማለት ነው፣ በጣም የሚረብሹ ኮሜንቶች። አሁንም እዛው ተመታሽ እየሰራሽ እንዳይሆን ምናምን ያላችሁት ልጆች ለእናንተ መልስ ልስጣችሁ። በመጀመሪያ የተመታሁት በእኔ ራቲብ አይደለም፣ በጓደኛ የጓደኛዬን ራቲብ አምጡ አታምጡ ነው ድብድብ ውስጥ የገባ ነው ማለት ነው። ሲቀጥል ደግሞ ሴትዮዋ እኔን መምታ አልፈለገችም ነበር፣ ድንገት ተነስታ ማለት ነው። እኔ ልመታ ሲሄድ ነው ከዛን እሷ እየወጣች ስለነበረ ወደ በሩ ጋር፣ እኔ ደግሞ ብሩን ቀጥታ ታመጫለች። ወይ ዘንድሮ እንግዲህ ችህታችን ከዚህ ሁለት ቀን በፊት የሆነ ቪዲዮ ሰርታ ለቃ ነበረ። ደሞዜን አምጡ በተባልኩበት ተመታው ብላ ስቅስቅ ብላ እያለቀሰች ብዙ ሰዎች ተጨንቀው ነበረ። እና ዛሬ ደግሞ የሰጠችው መልስ ደግሞ በጣም የሚገርም ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦች ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ መዲስ ሆናችሁ ሰብስክራይብ አድርጉ። እንግዲህ ዛሬ ለብቻ እያፈጠርኩ ነው። የኔ ፍጡር ይህንን ይመስላል። በዚህ አጋጣሚ ማለት ነው አልጫ ወጥ እየጠጣው ነው እንግዲህ እና መግቢያ ላይ እውነት ለመናገር ቆይ፣ እኛ ሀገር እኮ በእንጀራ ነው የሚበላው አይደል? ምስር ወጥ አልጫ ማለት ነው። ጉድ እኮ ነው። እዚህ ሾርባ ተብሎ እንግዲህ በማንኪያ እንጠጣዋለን፣ ነገር ስንገባ ደግሞ በእንጀራ እንበላዋለን። ምንም ማለት አይደለም፣ እንደ ባህሉ መጓዝ ነው ያለን አማራጭ። መግቢያ ላይ የሰማችኋት እህታችን ከዚህ በፊት አመዳሜ ደበደበችኝ፣ ደግሞ ዜና አምጪ ባልኩበት ፈተናዎች ሁሉ ለበጎ ነው ምናምን ብላ በጣም እንትን ብላ የብዙዎቹን ልብ ሰብራ ነበረ። ብዙዎቹም ደግሞ እነ አቡ አሚራ ብዙ ሰው አድራሻዋን ስጡን፣ መርዳት የምንችለውን ያክል እንረዳታለን፣ አድራሻዋን የምታውቁ እያሉ ብዙዎቹ አቡ አሚራ ራሱ እች ልጅ የምታውቁ በውስጥ አናግሩኝ ቁጥሯን እያለ ድዊት አርጓት ነበር ማለት ነው። እና እኛ እንደዚህ ሆነን የሆነ ቪዲዮ ስንፖስት እውነት ጥሩ አይደለም፣ ማይሆን ነገር ባትፖስቱ። ምክንያቱም ከልቡ ለሰው ልጅ የሚረዳ ለሰው ልጅ የሚያዝን ሰው አለ። እንደኛ የሚቀልድ ወይም ደግሞ እኛ ዝም ብለን ኖርማል ፎሎ ወይም ደግሞ ሰብስክራይብ ለማድረግ የምናደርገው ነገር የሌሎቹን ልብ ይሰብራል። ምክንያቱም ብዙ ሰው እንደዛ ተጨንቆልሽ፣ እስቲ ቪዲዮ ላስገባላችሁ፣ የሰውን ህዝቡን ያስጨነቀችበት ቪዲዮ ማለት ነው። ተመስገን ተመስገን እላለሁ። የዛሬ ውስጥ እግዚአብሔርን የማመሰግንበት ቀን ነው። ምክንያቱም በሴትዬ መመታት እግዚአብሔር ይመስገን። እና ይሄንን ቪዲዮ በሰራ የመጀመሪያ የሰራችሁ ይሄንን ቪዲዮ ነበረ። መግቢያ ላይ ደግሞ የሰራችሁ ለዚህ ቪዲዮ መልስ ነው የሰጠችው ማለት ነው። እና ብዙዎቹ ይሄንን ቪዲዮ አይተው እባካችሁ አድራሻዋን ፈልጉ፣ አድራሻዋን የምታውቁ መርዳት የምንችለውን እንርዳት እያሉ ብዙ ደጋግ ኢትዮጵያኖች በጣም አዝነው ነበረ። እውነት ለመናገር እኔ ራሱ ወላሂ በጣም ነው ያሳዘነችኝ። በዚህ ረመዳን ምን ያክል ስራ ከባድ እንደሆነ ሁላችንም እናውቃለን፣ በየቤቱ ማለት ነው። በጣም ከባድ ነው እና ይህንን እንኳን በዚህ ረመዳን እንኳን እንደዚህ ሰራተኛ ይንገላታሉ ወይ ብዬ በጣም ተሰምቶኝ ነበረ። ግን እሷ የሰራችው ዝም ብሎ ነው እኔ ሳስበው ማለት ነው። ዛሬ የሰጠችው መልስ ዩቲዩቤ ላይ ገብታችሁ ሙሉ መረጃውን ስሙ። አላለችም በመጨረሻ? አረ ተው፣ የምር ወላሂ ተው። እንደዚህ በዚህን እኮ ሰውን እንትን የሚል ነገር እንትን አትበሉ። ምክንያቱም ሌሎቹ እንደዚህ ተጨንቀው እውነት ችግር ደርሶባቸው ሲመጡ ማንም ሊያምናቸው አይችልም። ምክንያቱም እንደዚህ እየሆነ ማለት ነው። አንቺ አሁን እንደዚህ የደም እንባ እያለቀሽ ለህዝቡ ወጥተሽ ተናግረሽ ሰው አንቺን ለመርዳት ያለሽበትን አድራሻ እያፈላለገ፣ አንቺ ግን ዛሬ ላይ ወጥተሽ ሙሉ መረጃውን ዩቲዩብ ላይ እዩ ማለት ይሄ በጣም ከባድ ነው። የምር ይሄ ፎሎ ምናምን ሰብስራ ከአፍንጫችን ይውጣ፣ ወላሂ ከአፍንጫችን ይውጣ። እንደዚህ አታርጉ የምር። ምክንያቱም ሌሎቹ የተቸገሩት እንደዚህ አይነት በደል የለም ማለት አይደለም፣ በየቦታው የሚያለቅሱ ቁጥር ስፍር የላቸውም። ስለዚህ እንደዚህ አይነቶቹ ወጥተው በሚያለቅሱበት ሰዓት አንቺ እንትን ፎሎ ለመለቃቀም ነው ተብሎ ማንም ዞር ብሎ ሊያያቸው አይችልም። ስለዚህ እርስ በርሳችን እንድንጨካከን ነው የሚያደርገው እና እንደዚህ አይነት ነገር ባናደርግ እላችኋለሁ። እና ምንድን ነው ያለችው? እኔ እሷን ልመታ ሲሄድ
ሰው እንትን ብሎኝ ነው። ከዛ ደግሞ ሰው በጥፊ ነው የመታችኝ። እንግዲህ የምትመታት አሰሪዋ ናት። ሰላማት አሰሪዋን ልትመቺ በማን ቤት ተቀምጥሽ ነው ማንም የምትመቺው? ጉድ እኮ ነው። አሰሪዋን ልትመቺ ማይሆን ነገር አታውሩ። እንግዲህ አሰሪዋን ልመታ እየሄድኩኝ ከዛ ሷ ትንሽ በጥፊ ስለመታችኝ በቃ እንደው በኋላ ተጸጸትኩኝ። እንዴት ብዬ እንዴት እሷን እመታለሁ? ቢያንስ እንኳን እናቴ ትሆነ እናትሽ ቀርቶ እሷን ትልቋን ሴትዮ ታይና ማለት ነው። ሕፃን ልጅ እንኳን በእጅሽ ጠበቅ አርገሽ ከያሽው እጁ ከቀላ ምን አርገሽው ነው የምትባዩ? እንኳን ልትመቺ እና እያስተዋልን የምንናገረውን ነገር ማለት ነው። በሰው ሀገር ያለን ሰዎች ብዙ ፈተናዎች፣ ብዙ መከራዎች ያሳለፍን ሰዎች ልንኖር እንችላለን። ይሄ ማለት ምንድን ነው? ያልፋል ከማለት ነው። እና ማይሆን ቀልዶች ባንቀልድ ባይነኝ። ስንት የሚንከራተቱ ስንት እንኳን ጥሩ በቃ ጥሩ ውሃ እንደዚህ ቁጭ ብሎ ተረጋግቶ ሊጠጡ የሚሰጉ እህቶቻችን እኮ አሉ። በየቤቱ ያልፋል እያሉ ችለው የሚሰሩ ማለት ነው። እና እንደዚህ አይነቶቹን ድምጻቸውን ይታፈናል በእንደዚህ አይነቶቹ ማለት ነው። እና እንግዲህ የኔ ሾርባዬ ሳምቡሳዬ ዛሬ ለብቻዬ ነው ያፈጠርኩት። በዚህ አጋጣሚ እየበላችሁ እየጠጣችሁ ሳትበሉ ስራ አትስሩ። በኋላ ሰራለሁ እያልሽ እያንዳንድሽ ደርቀሽ በዋልሽበት አንጀትሽ እቃውን እየልጨርስ ስቲ ማለት ነው፣ እዛው ነው ደርቀሽ የምትቀሪው። አንጀታችሁ ይታጠፋል፣ የበሽታ እንትን ትሆናላችሁ። ስለዚህ በልታችሁ ውሃችሁን ጠጥታችሁ በቃ ትንሽ እስትንፋስ ወስዳችሁ ወደ ስራ መግባት ነው። ስራው ብንለው አያልቅ። እኔ ዙሁር እገባለሁ ኩሽና ከገባው በኋላ እንግዲህ በቃ ምን ልበላችሁ፣ ሱሁር ከተበበቀ ፈጅር በሉት የምትወጡት። ምክንያቱም የተበላበት ፍጡር ሲሰራ ይዋላል፣ ይፈጠራል፣ የተፈጠረበት ይታጠባል። ታውቁታላችሁ እንግዲህ። እሱ ካለቀ በኋላ ሻይ ቡና ይዘጋጃል። ሻይ ቡና አቅርባችሁ እናንተ ደግሞ ልብስ ካለ ልብስ ይታጠባል፣ ይተወከሳል ልብሱ የየአረትንቱን። ከዛ በኋላ የስሁሩ ዶሮ ይወጣል። ዶሮ ትቆራርጫለሽ፣ ትጥጃለሽ፣ ምናምን ሩዝ ትዘፈዝፊያለሽ፣ አለ ሰላጣው ምናምን ትቆርጫለሽ። አቤት የእኛ ህይወት እኮ እንዲህ ነው። ሱብሃንአላህ። ግን አልሐምዱሊላህ፣ አላህ ብርታቱን ይስጠን። ከዛ በኋላ ስሁርሽን በትሪ ገልበጥ አርገሽ ለክለክ አርገሽ ትወዝጃለሽ፣ ታበያለሽ፣ ትበያለሽ። ዳግም ኩሽና ታጥቢያለሽ፣ ታጽጃለሽ፣ ምንት ያለሽ እቃው ቦታው ትመልሽ ያለሽ። ከዛ በኋላ አላሁ አክበር ይላል። ሱብሃነክ ያ ረቢ። አንድ ምርፍት ሳታገኝ ማለት ነው። ከዛ በኋላ በቃ ሰው አፉን ሲዘጋ ማለት ነው። ከዛ በኋላ ማንም ይበላ የለም። እቃሽን ጨራርሰሽ ሰላት ፈጅ የፈጅር ሰላትሽን ሰግደሽ ማለት ነው። ሱብሃነላ። እንደው በቃ ምን ልበልሽ፣ ቁርአን እንኳን ሊቅራ ብቲ አይንሽ አይገለጥ። የምር እኔ በንትን ስልኬን ሸቅዬ እቃ እያጠብኩ ነው ማዳምጠው ቁርአን። ወላ እንደዛ እያረኩ ነው። ቁጭማ ካልኩ በቃ የለ፣ ወገቤ ይለኛል፣ እግሬ ይለኛል፣ እጄ ጠዘጥዘኛል፣ ጭንቅላቴ ይፈነዳል። አረ ምኑን ሰውነቴ ሁሉ ሳዳምጠው ያመኛል አልኳችሁ። እና በቃ እንደዛ እያልኩ ይኸው አለን። አልሐምዱሊላህ ለበጎ ነው። እሺ እኛም የቤት እመቤት የምንሆንበትን ጊዜ አላህ ቅርብ ያርግልን። ቀጣይ አመት ኢንሻአላህ ከቤተሰቦቼ የማሳልፍ አላህ ያርገኝ። በስደት ያላችሁ እህቶቼ አላህ ይጠብቃችሁ፣ ይጠብቀን። ለቤቴ መዲስ ሲሆናችሁ ሰብስክራይብ አድርጉ። ለፈለፍኩባችሁ መሰለኝ ማለት ነው። እቺን ቪዲዮ ለትዝታ እኔ በነገራችን ላይ ከሰዎቼ ነው የማፈጥረው። ዛሬ ግን ለብቻዬ ነው። ሌላ ሰው ነበረ። ሌላ ሰው ሲጨመር እኔ ለብቻዬ ነው የማፈጥረው። ሰው ከሌለ ደግሞ ከሰዎቹ ከሴቶቹ ማለት ወንድና ሴት አንድ ላይ አይደለም። እኛ ቤት ወንዶች ለብቻ ሴቶች ለብቻ ስለሆነ እኔ ከሴቶቹ ቁጭ ብዬ በቃ ጉርስ ጉርስ አድርጌ መጀመሪያ ላይ ነው የምነሳው። ከዛ በቃ ሾርባውንም በቃ ውሃውንም ምንም ጥጥት አድርጌ ከዛ በኋላ ካላስ በሰውነቴ ይሄድብኛል። የሚገርማችሁ ነገር ካፈጠራችሁ በኋላ ሰውነቴ ውሃ ይሆናል። በቃ መነሳት ያቅተኛል። ወላ ያቅለሸልሽኛል አልኳችሁ። እኔ ብቻ ነኝ ወይስ ሁላችሁም ናችሁ?
ከዛ በቃ ምን ወይኔ ምን ማቀለሻለሽ ነው ራህሙ ጠንከርበይ ገና እኮ ኩሽና ተዘፍዝፎልሻል ይሄ ሁሉ አንቺ ነው የሚጠብቀው የምን መንጀላጀል ነው ቀናበይ ወጥሪ ሽንጥሽን ገትሪ ብዬ ማለት ነው እየተጃጃልኩ ሄዳለሁ ሰግጄ የፈረደባት ኩሽና ማለት ነው እያነከስኩ መጣለሁ ከዛ በቃ ይላል ይቀጥላል ማለት ነው እና እህቶቼ ለማንኛውም አልহামዱሊላ ዋናው ሙሉ ጤና ስላለን ነው ይሄንን እንትን ምንለው ይሄም ደግሞ ለኸይር ነው የወደፊት ምኞት ስላለን ነው እንደዚህ ምንፍጨረጨረው ማለት ነው እና አይዟችሁ አብሽሩ ለበጎ ነው ስራችሁን ስትሰሩ በደስታ ስሩ ምንም ሳትጨነቁ ሳታዝኑ ማለት ነው ምክንያቱም ወደን ፈቅደን እስካለን ድረስ ማማረር እንትን ማለት አያስፈልግም እና አይዟችሁ ለሁላችንም አላህ ይማታ እንጀራ ያሳጣን የሰው እጅ አያሳየን መጨረሻችን አላህ ያሳምርልን እላችኋለሁ ውዶቼ በዱዓችሁ አስቡኝ በዱዓ ያረሳችሁም ሰብስክራይብ አድርጉኝና አስደስቱኝ እላችኋለሁ ባይ